ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል የተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አለውኝ እግዚአብሔር ይመስገን። እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። እሱንም ዛሬ ደግሞ እንዴ ለመዳምና ለሚስተር ብቻ ማን ፈቀደላቸው? እኔ አስፈልገኝም እንዴ? አንዳንዴ ደግሞ እኛም ደግሞ እንትን ማለት አለብን ማለት ነው። ለሰውነታችን እንቅስቃሴዎች ማሽኑ ይሄኛው ማለት ነው። ማሽኑ የመዳም እና የሚስቴር ብቻ ማን አደረገው? እኔም አንዳንዴ ደግሞ እስቲ ፈታ ልበልበት፣ ፈታ እንበል አብረን ማለት ነው። ዛሬ እንደተለመደው እንግዲህ ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ በማድረግ እንድትተባበሩኝ ይጠይቃችኋለሁ። ዛሬ ደግሞ በስፖርት መጥቻለሁ። አብራችሁኝ ሆኖ እንቀጥላለን። ኦኬ፣ እንደዚህ ብዬ ተዘጋጅቼ መጥቻለሁ። እንግዲህ ይህን መስለናል። አሁን ለኩሰዋለሁ። እሺ፣ ለኩሰዋለሁኝ ግን በአጭሩ ጀምርና ከዛ ቀስ እያለን እንጨምርበታለን። ኧረ ኦኬ። ምን ሆነ? በእናታችሁ በቃ መዳም እንዳትንትን እንዳትላለች ከኔ። ኦኬ፣ ከዚህ ስላልገባ ነው። 00 ብሎኛል ማለት ነው። አሁን 00 ብሎኛል እጀምራለሁኝ፣ ግን ለመጀመሪያ ጊዜ በትንሹ ነው የምጀምረው። ከዛ ይቀጥላል ማለት ነው። እየጨመርኩበት ይበሉን። ይህን ይመስላል እንግዲህ። ይሄ ለመጀመሪያ ጊዜ ለሰውነት ለማንቀሳቀሻ ነው፣ በትንሹ ማለት ነው። ከዛ እኔ ግን እየጨመርኩበት እየሄዳለሁ ማለት ነው። እንዴ ለመዳምና ለሚስተር ብቻ ማን ፈቀደላቸው? እኔ ሳያስፈልገኝ እየጨመርኩበት ሄዳለሁ። ከዛ በኋላ እንደዚህ አድርጌ ሰውነቴን አንቀሳቀሳለሁ ማለት ነው። ውጭ ላይ ዛሬ ደግሞ በጣም እንትን ስለሆነ ሙቀትም ነው ደግሞ እንትንም አለ። እየጨመርኩበት ነው ማለት ነው። ኃይሉን እየጨመርኩበት ነው። ዛሬ እንግዲህ ፈታ እንላለን ማለት ነው። ሁሉን እየጨመርኩ ነው። በትንሽ ጊዜ ብቻ ነው መንቀሳቀስ የምፈልገው። ዛሬ እንግዲህ ይኸው በእንደዚህ አይነት አብሬያችሁ መጥቻለሁ። እስኪ እናንተም ደግሞ እንደዚህ ድፍረት ይኖራችሁና አንዳንድ ነገሮችን እንድታደርጉ እንትን ብሉ ማለት ነው። በእውነት በጣም ደስ ይላል። እኔ አሁን ያው ባጭሩ ባጭሩ እያደረኩት ነው የምጨምርበት። በአንድ ጊዜ ደግሞ አይቻልም መጨመር ማለት ነው። ሁሉንም ነገር ቀስ በቀስ ሲሆን ነው የሚያምረው። እና ይሄንን ይመስላል እላችኋለሁ። የዛሬ ስራዬ ደግሞ በእንደዚህ አይነት ነው የመጣው። እስኪ ሀሳብ አስተያየታችሁን ደግሞ ስጡኝ። እኔ ያው ለጤንነት ስል ነው እንጂ በሰራ ቅጥነቴን ያው እንደምታዩት ነው። እኔ እንትን አያስፈልገኝም፣ ስፖርት አያስፈልገኝም። ግን ስፖርት ለጤንነት ነው፣ ለውፍረት ለቅጥነት አይደለም ያስፈልገው ማለት ነው። ግን የሚያስፈልገው እዚህ ጋር ለምንድን ነው? ለሰውነት፣ ለጤንነት፣ ለጽናት፣ ለብርታት ነው የሚያስፈልገው። ይሄኛው አንገት ላይ የሚደረገው ነው፣ ግን እኔ አያስፈልገኝም። በራሴ ኮንፊደንስ እንቀሳቀሳለሁ ማለት ነው። ይኸው እንግዲህ እኔ ባጭሩ ነው እየሰራ ያለሁት፣ ባጭሩን ማለት ነው። አቅሜ በሚፈቅደው ኃይል ጨምሬ ደግሞ ልቤ ማድከም አልፈልግም። ይሄኔ ሰሞኑን የፋሲካ ዶሮ እንትን በልቼ ማለት ነው። እና ይህንን ይመስላል እላችኋለሁ። የዛሬ ስራዬ ደግሞ በዚህ ነው የመጣሁት። እስቲ ሀሳብ አስተያየታችሁን ደግሞ እንድትሰጡኝ እላለሁኝ ወገኖቼ። ምስቲ እንዴት አያችሁኝ? ጎበዝ ነኝ እንግዲህ
ከልብ ነው ማመሰግነው። አብራችሁን የሆናችሁ ሁሉም ነገር ማደርገውን ነገር በሙላ ብርታት ጽናት እንደሚሰጡኝ ደግሞ ተስፋ አደርጋለሁ። በሁሉም ነገር ደግሞ እየረዳችሁኝ እንዳላችሁ ደግሞ ተስፋ አለኝ። እናም ደግሞ አመሰግናችኋለሁ ከምር። በጣም ነው ደስ ያላችሁኝ። ሁሌም ደስታዬን ነው የምትፈልጉት ትረዱኝ ያላችሁ እና እኔ ደግሞ በጣም በጣም እደሰታለሁ በእናንተ ማለት ነው በምታበረታቱኝ እና አንዳንዴ ደግሞ በሁሉም እንግዲህ የኔ የቻናሌ እንትን የቻናሌ ስም ሁለገብ መሆን ነበረበት ማለት ነው። ለምን ሁሉንም ነገር ነው የማቀርብበት በአንድ ነገር ላይ የተመረከዘ አይደለም ማለት ነው የምሰራው እና ይህን ይመስላል። አሁን ትንሽ ሊጀምርበት የዛሬ ስራዬ ደግሞ ማለት ነው እንዴ እኔ አስፈልገኝም እንዴ ማዳም እና ሚስተር ብቻ ምን ነው እንዴ ኦ እኔ መንቀሳቀስ አስፈልገኝም። ይሄን ይመስላል እንግዲህ። እስቲ እንዴት እንዳያችሁኝ ደግሞ በኮመንት አስቀምጡልኝ። ጎበዝ ነኝ ወይስ ጎበዝ አይደለሁም? እናንተም ደግሞ እንደዚህ ድፍረት ይኖራችሁ፣ አትፍሩ። ስለ ሁሉም ነገር ድፍረት ይኖራችሁ፣ ተንቀሳቀሱ። ስፖርት ለቅጥነት ለውፍረት ብቻ አይደለም። ውፍረት ላላቸው ውፍረታቸውን ለመቀነስ ብቻ አይደለም እዚህ ጋር እንትን ስፖርት የሚሰራው ማለት ነው። ለአንዳንድ ነገሮች፣ ለጤንነት፣ ለሰውነት ጽናት፣ አጥንቶቻችሁ እንዲበረቱ ነው ስፖርት የሚሰራው እና ይህንን ይመስላል እንግዲህ የዛሬ ስፖርት። የትንሽ ልስራና አፈጣለሁ ማለት ነው። ለምን ሌላ ስራ ስላለኝ እሱን ጤዬ እዚህ ላይ እንትን ካልኩኝ እንግዲህ ያው ሌላው ስራው ደግሞ ቁጭ ብሎ ይጠብቀኛል ይባላል እና ትንሽ ልጨምርበት። ይህን ይመስላል እንግዲህ የዛሬ ስራ። ግን አስተያየታችሁን በኮመንት አስቀምጡልኝ፣ እጠብቃለሁ ኮመንታችሁን ማለት ነው። አስተያየታችሁ አይለኝ። አዲስ የሆናችሁ ላይክ ሰብስክራይብ በማድረግ እንዲተባበሩን እንጠይቃለን። ቤተሰብ ለሆናችሁ ደግሞ ኮመንት፣ ላይክ፣ ሼር በማድረግ እንዲተባበሩን እንጠይቃለን ማለት ነው እና እኔ ዘነበ ጮላና ነኝ። ለዛሬ ስፖርት ነው ይዤላችሁ የመጣሁት፣ ያው እንደምታዩት ማለት ነው። ስፖርት ይዤላችሁ መጥቻለሁ። እንደዚህ የመደብን እና የሚስተር እንትን እንደዚህ በማድረግ እንቀሳቀስበታለሁ ማለት ነው። እንዴ ለቤት ውስጥ ቁጭ ብሎ ምን ይሰራል? እኔ ልንቀሳቀስበት እንጂ እኔ ስፖርት ልስራበት እንጂ ቤት ውስጥ ቁጭ ብሎ መስራት ቤት ውስጥ መቀመጡ ምን ያደርጋል? እንዴ እና ዘመዶቼ ይህንን ይመስላል ለጊዜው ያለን ይህንን ነው የሚመስለው። እየቀረ ስፖርት ልምጣ ማለት ነው ላቆም ስለሆነ ያው ጨርሻለሁኝ ማለት ነው። ለዛሬ ያለኝ እንትን ይሄንን ይመስላል። ሀሳብ አስተያየት ካላችሁ በእኔ ስራ ላይ ማለት ነው፣ በድፍረቴ ላይም ባደረግኩት ነገር ላይም ሀሳብ አስተያየት ካላችሁ በኮመንት አስቀምጡልኝ። ላይክ፣ ሰብስክራይብ፣ ኮመንት በማድረግ ደግሞ ለቻናሌ ለምታበረታቱኝ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ለዛሬ ያለኝ ነገር ይሄ ነው። በዓላችሁ በሰላምና በጤና ሙስሊም እህቶቼና ወንድሞቼ በዓላችሁ በሰላምና በጤና ለዓል ፈጥር እንዲደርስ እንለምናለን ማለት ነው። የዛሬ ስራዬ እንግዲህ በዚህ ይጠናቀቃል። የኦርቶዶክስ ተዋህዶ እምነት ተከታዮች ደግሞ የፋሲካን በዓል በሰላምና በጤና እንዳሳለፋችሁ ተስፋ አለኝ። ለዛሬ በዚሁ ላቁም። በትንሽ ጊዜ ነው ማለት ነው የሰራሁት፣ ለምን ስራ ስላለኝ ነው። ሰላማችሁ ይብዛልኝ። በዓለም ዳርቻ በሙላ ለምትኖሩ እህት ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም አሉልኝ። ሰናይ ጊዜ።